ከህክምናው በፊት ምንድነው መከላከል ይቻላል ወይ የሚለው ነገር ማወቅ ይችላልና በትክክል መከላከል ይችላል ኪንታሮት እንዳይዘም ማድረግ ይችላል ኪንታሮት ቀዶ ጥገና ከተደረገ በኋላ ይተካል ስለዚህ አናደርግም የሚሉ ሰዎች አሉና ለዚህ ሲል እንደሻለው ኪንታሮት ቆ እንደዚህ ባልተከሜ ምናምን ተብለው ከዛ ሲያሳዩን ካንሰር ሆኖ እናገኛለን ሰላም ጤና ይስጥልን ወደ ዲዮንገል ተከታታዮች እንደምን ሰነበታችሁ ይህ የጤና ሚዲያ ዩቲዩብ ቻናል ነው ከጤና ሚዲያ ዩቲዩብ ቻናል የሚተላለፍላችሁ ከስፔሻሊስቶች አንደበት የተሰኘው ፕሮግራማችን ነው ለዛሬ ይዤላችሁ የመጣሁት ጠቅላላ የቀዶ ጥገና ስፔሻሊስት የሆኑትን ዶክተር ለማለት ምን እያለት ነው ዶክተር እንኳን ደህና መጣችሁ እንግዲህ ውድ ጊዜን ሰምተህ አዌርነሱ ይህንን ያለውን ነገር አሉታዊና አዎንታዊ ነገሩን አብርቶ ለተመልካቾች ለመድረስ ሲያስተገኙ ከልብ አመሰግናለሁ ዛሬ በቻናል የሰዎችን ስም አመሰግናለሁ ዶክተር ዩቲዩብ ብለን የመረጠው እንግዲህ ብዙዎቻችሁ የጤና ችግር የሆነውን ሌሎቻችሁ በጣም ሰው እየተሰቃየበት ያለ በየቤቱ ያለ ችግር ነው ይህ ችግር የሚጠፍን ታሩት ወይም ሄሞሮጅ እንላለን በህክምና አጠራሩ ይህ ችግር በሰፊው በውስጥም በኮሜንትም የጠየቃችሁን ያላችሁ ይህን ችግር ብታብራሩልን ስላላችሁን ከዚህ በፊት በቻናላችን አቅርበንላችሁን የሚታሩ ችግር ነገር ግን አሁን ደግሞ ከስፔሻሊስት ወይም በዘርፉ ከእውቀት ጋር ከልምድ ጋር እየሰሩ ያሉ ዶክተር ናቸው እና ከእሳቸው አንደበት ይህ ችግር እንዴት ይታያል ከልምድ አንጻር የሚለው ነገር ይዘንላችሁ የመጣ ነው። የመጀመሪያው እንግዲህ ሄሞሮይድ ኪንታሮት ምንድን ነው የሚለው በሰፊው ታብራራለን ማለት ነው። ኪንታሮት ማለት በፊንጢጣ ላይ የሚገኝ የሰውነታችን አካል ነው። በራሱ በሽታ ነው። ኪንታሮት በሽታ ነው የሚለው ቦታውን ሲለቅ። ስለዚህ ኪንታሮት ሁለት ጥቅሞች አሉት። ፊንጢጣን ጠበቃ ሆኖ እንዲይዝ ያደርጋሉ አንደኛ። ሁለተኛ አየር ከሰገራ እንድንለይ ይረዳናል ማለት ነው። ስለዚህ ኪንታሮት በአብዛኛው ሰው የሚመስለው የሆነ እጢ ነገር የበቀለበት እጢ ነገር አፎ የሚሰል ነገር አይደለም። እንደዛ አይደለም። ኪንታሮት የሰውነታችን አካል ነው። የሚገኘው ፊንጢጣ የሚባል ውስጥ ነው። የመጀመሪያው 5 ሴንቲሜትር ከፊንጢጣችን 5 ሴንቲሜትር እዛ ውስጥ ነው የሚገኘው። ይሄ ነው ምልክቶቹስ ምንድን ናቸው? ኪንታሮት የሚባለው ነገር በተለያዩ ምክንያቶች ወደ በሽታ ሲቀየር ምንድን ነው የሚሆነው? ታካሚው ደም ሊወጣ ይችላል አንደኛ። ሁለተኛ ደግሞ እዛ አካባቢ ዲስኮምፎርት ወይም ጥሩ ስሜት ያለ መሰማት ነገር ሊሰማው ይችላል። እብጠት፣ ኃይለኛ እብጠት ወደ ውጭ ሊወጣ ይችላል። ኃይለኛ ደግሞ ህመም ሊኖረው ይችላል። እነዚህ ነገሮች የኪንታሮት በሽታ ይባላሉ። ወይም ኪንታሮት ችግር ሲያመጣ ሰውየው ሊሰማው የሚችላቸው ስሜቶች ናቸው። መንስኤዎቹ ምንድነው? ብዙ ጊዜ ተጋላጭ የሚያደርጉት ኪንታሮት በሽታ እንዲኖር የሚያደርገው ምንድነው? አንደኛ ብዙ ሰዓት መቀመጥ፣ ክብደት መጨመር፣ ከበድ ያሉ ነገሮችን ማንሳት፣ እርግዝና፣ አልኮል ራሱ ምንድነው ብዙ ኮንሱም በሚደረግበት ጊዜ የሆድ ድርቀት በማምጣት ኪንታሮት ሊያመጣ ይችላል። እና ማንኛቸውም ነገሮች የሆዳችንን ፕሬሸር ሊጨምሩ የሚችሉ ነገሮች ኪንታሮት ሊያመጡ ይችላሉ። ስለዚህ ለምሳሌ ኖርማሊ ሬጉላር ቦል ሀቢት ነው ሊኖረን የሚገባው። ለምሳሌ ጠዋትና ማታ የምንወጣ ከሆነ ሁሌ ጠዋትና ማታ ግን መውጣት አለብን። ነገር ግን ያንን ነገር ቀጠሮ የምንሰጠውና የምናስተላልፈው ከሆነ ማማማት ይኖርብናል። እና ያ ማማት ደግሞ ለኪንታሮት ያጋልጠናል ማለት ነው። ስለዚህ አቀደም ነው የነገርኳችሁ ነገሮች ብዙ ሰዓት መቀመጥ፣ ክብደት መጨመር፣ ማማት ባውል ሀቢትን ካለማስተካከል የተነሳ ክብደት፣ ከባድ እቃዎችን ማንሳት፣ እርግዝና፣ አልኮል እነዚህ ነገሮች ለኪንታሮት ተጋላጭ ያደርጉናል። ኪንታሮት ብዙ ሰዎች ላይ የተለያዩ አይነቶች ወይ ደረጃዎቹ ወይም አይነቶቹ የተለያዩ አይነቶች ብለው ያቸዋል እና አይነቶቹና ደረጃዎቹስ ጥሩ ጥያቄ ነው። ኪንታሮት ሁለት አይነት ኪንታሮቶች አሉ። አንደኛ ከውስጥ ያለ እና ከውጭ ያለ በመባል ኢንተርናል ወይም ኤክስተርናል ሄሞሮይድ በመባል ይከፈላል። እና ኢንተርናል ሄሞሮይድ ወይም ከውስጥ ያለው ኪንታሮት ደረጃ አለው። ምንድነው ደረጃው? የመጀመሪያ ደረጃ ላይ ሲሆን መድማት ብቻ ሊሆን ይችላል። አልፎ አልፎ ሽንት ቤት ስንወጣ ቀይ ደም ልናገኝ ይችላለን። ሶፍት ላይ ወይም ደግሞ የምንጸዳዳበት ቦታ ላይ
ህመም ግን ላይኖረው ይችላል። ሁለተኛ ደረጃ ግን ወደ ውጭ መውጣት ይጀምራል፣ ግን ተጠቅመን ስንጨርስ ተመልሶ ይገባል። ሶስተኛ ደረጃው ግን ወደ ውጭ ይወጣል፣ እኛ በራሳችን በእጃችን ካላስገባ ነው ተመልሶ አይገባም። አራተኛ ደረጃ ግን ውጪ ነው። ይሄኛው ነው ትንሽ አደገኛ፣ ምክንያቱም ህመም ኃይለኛ ህመም ሊያመጣ ይችላል። እዛው ሲሆን እዛ ውስጥ ያሉ ደም ስሮች እንደነገርኳችሁ ኪንታሮት በውስጡ የሚይዘው ደም ስርና ደም ስሩን ያቀፉ ኮኔክቲቭ ቲሹ የሚባሉ ነገሮችን የያዘው እና እነዛ ደም ስሮች ውስጥ ደም የመርጋት ነገር ይኖርና ህመሙ በጣም ኃይለኛ ነው የሚሆነው። እና ብዙ ጊዜ ያው በኋላ ስለ ህክምናው እናወራለን፣ ህክምና የሚያስፈልጋቸው በሶስተኛውና አራተኛ ደረጃ በመቀጠል ያው ህክምናው ከህክምናው በፊት ምንድነው መከላከል ይቻላል የሚለው ነገር ማወቅ እንችላለን። እና በትክክል መከላከል እንችላለን፣ ኪንታሮት እንዳይዘን ማድረግ እንችላለን። ቅድም ካነሳናቸው ምክንያቱን አሉ ብለን ካነሳናቸው ብዙ ነገሮችን ካያችሁ ማስወገድ የምንችላቸው ነገሮች አሉ። እነሱ እንደተጠበቀ ሆነው አንደኛው በቂ ፈሳሽ መውሰድ እና ሀይ ፋይበር ያላቸውን ምግቦች መመገብ፣ የአትክልቶችን ፍራፍሬዎችን መመገብ አስፈላጊ ነው። አንደኛ እሱ ነው። ሁለተኛ ንጽህና ነሳካ ንጽህና መጠበቅ፣ በውሃ መጠቀም ወይም ደግሞ በዋይፕስ ረጠብ ባለ ሶፍት መጠቀም። ሶስተኛ ኤክሰርሳይዝ ማድረግ፣ ኤክሰርሳይዝ ማድረግ ራሱ ይከላከልልናል። ሌላ ሬጉላር ቀደም ያልኳችሁ ምንድነው ማማጥ አስፈላጊ አይደለም። ይሄ ማማጥ የሚመጣው ምንድነው ሬጉላር የሆነ ባውል ሀቢት ሳይኖረን ሲቀር፣ ጠዋትና ማታ የምንጠቀም ከሆነ ሁሌ ጠዋትና ማታ መጠቀም በማን እንደዚህ ፖስፖን እናደርገው እናስተላልፈው ከሆነ በኋላ ስንወጣ የማማጥ ግድ ስለሚለን የዛን ጊዜ ወደ ውጭ የመውጣት ባህል ይኖረዋል። ሌላ አልኮል እና እነዚህ ካፊን ነገሮችን በተቻለ መጠን ማስወገድ፣ ምክንያቱም እነሱ ኮንስቲፔሽን ያመጣሉ፣ ድርቀት ያመጣሉ። እነሱ ደግሞ ኪንታሮቱ እንዲባባስ ለማድረግ እንትን ስላለው ማለት ነው። እነዚህ ነገሮች ስለዚህ እነዚህ ነገሮች ማድረግ መከላከል ይቻላል ማለት ነው። እና የመጀመሪያው ደረጃ ለምሳሌ መድማቱና ወደ ውጭ ወጣል ግን በራሱ መግባት እንደዚህ ደረጃ ሲሆን ቤት ውስጥ አንዳንድ መጠቀም ህመሙ ለማስታገስ የምንጠቀማቸው ነገሮች ሊኖሩ ይችላሉ። ለምሳሌ ለብ ያለ ውሃ ላይ ጨው አድርጎ የተወሰነ ደቂቃ መዘፍዘፍ ኮንፎርት ይሰጠናል እዛ አካባቢ። እንደዚህም ቤት መጠቀም ይቻላል። ሌላ ደግሞ አንዳንድ ጊዜ በረዶ ይዞ እዛ ላይ ቦታው ላይ ማድረግ እሱ የህመሙ ስሜቱን የማስታገስ ባህሪ ይኖረዋል ማለት ነው። ስለዚህ ለመከላከል እነዚህ መጠቀም እንችላለን። ወደ ህክምናው ስንመጣ ህክምናው ልክ እንደ ደረጃው ይለያያል። ቅድም ያልነው የመጀመሪያው ደረጃ መድማት ነው። ሁለተኛው ደረጃ ወደ ውጭ ወጣል ተመልሶ ይገባል በራሱ። ሶስተኛው ደግሞ ራሳችንን፣ አራተኛው ደግሞ ውጭ ወጦ ተመልሶ አይገባም ነው። እና ስለዚህ በአብዛኛው ሶስተኛውና አራተኛው ነው በህክምና ደረጃ የሚያስፈልጋቸው። እና የመጀመሪያው ደረጃ ደሞ አልቆም ካለ ወደ ህክምና መምጣት አለበት። አንዳንዴ ከመቶ ሰው አንድ ሰው እንደዚህ አይነት ነገር ሊያጋጥም ይችላል። ወደ ህክምና መምጣት አለበት ማለት ነው። ህክምናው በኦፕሬሽን የሚደረጋለ፣ ሌላ ደግሞ በመቋጠር የሚደረጋለ። በአብዛኛው እዚህኛ አካባቢ በእኛ ሴታፕ የምንሰራው በኦፕሬሽን የሚሰራው ነው። ስለዚህ ኦፕሬሽን ይደረጋል ማለት ነው። ይሄ ኪንታሮት ወደ ውጭ እየወጣ ወይም እየደማ ያስቸገር ኪንታሮት ተቋጥሮ ኦፕሬሽን ተደርጎ ይወጣል። እንደዛ ይደረጋል። ስለዚህ ህክምናው ይሄ ነው ማለት ነው። ከተመልካቾች ከተነሱ ጥያቄዎች አንዱ ከሰርጀሪ ውጭ ያለው ህክምና ምንድነው የሚል ጥያቄዎች ተነስተዋል። ምንድነው ከሰርጀሪ ውጭ ያለው? አንደኛ መቋጠር የሚባለው ነው። ሌላ ደግሞ አሉ ይሄ ሌዘር ቴራፒ፣ ኤሌክትሮኮተሪ የሚባሉ አሉ። በማቃጠል እነሱን እዛ እንትኖቹን የሚወጣውን ኪንታሮት በማቃጠል መጠቀም ይቻላል፣ መቋጠር ይቻላል። በሌዘርም ደግሞ ማጥፋት ይቻላል፣ እንደዛ ማለት ይቻላል። ከሜዲኬሽን አንጻር ኖርማሊ የመጀመሪያዎቹ ሁለቱ ደረጃዎች ካልሆኑ በስተቀር ሌሎቹ በሜዲኬሽን ማጥፋት ይቻላል። አንደኛውና ሁለተኛው ደረጃ ላይ ሲሆን እነዚህ የሚቀቡ የሚሰጡ ነገሮች አሉ። እነሱ ህመሙን ያስታግሳሉ፣ ህመሙን ሊያስታግሱ ይችላሉ፣ ግን ያክሙታል ማለት አይደለም። አያክሙትም፣ ግን ህመሙን ያስታግሱታል። ስለዚህ ብዙ ጊዜ የሚመከረው የመጀመሪያውና ሁለተኛው ደረጃ ከሆነ በራሱ ሰውየው በፊት ያልናቸው እነዚህ መከላከያ መንገዶችን መጠቀም ነው እንጂ ከሰርጀሪ ውጪ ኢፌክቲቭ የሆነ የሄሞሮይድ ትሪትመንት በሜዲኬሽን አንጻር ግልጽ ስለፈለግ። ሌላው እንግዲህ ወደ ጥያቄዎቹ ነበር አለ የመጀመሪያው የተነሳው አሁን ያልኩት ጥያቄ ነው። ሁለተኛው ከየፊታችን ታሩትን ከሌሎች ባሮች
ከሌሎች የሚጠባጮች እንዲሁም ከካንሰረስ ከሆኑ ባጮች በምን እንለያቸዋለን ወይስ አልሰለስተው? ምንድነው ብዙ ጊዜ ፊንጢጣ አካባቢ የተከሰቱ ችግሮችን ኪንታሮት ነው ብለን ማለፍ ነገር አለና፣ ግን ሌሎች ብዙ አይነት ችግሮች አሉ ከኪንታሮት ሊመስሉ የሚችሉ። ስለዚህ መመክረው ላይ ብዙ ጊዜ እንደዚህ አይነት ችግሮች ሲፈጠሩ ወደ ባህል ሕክምና ሄዶ ኪንታሮት ነው ብሎ ለማስወጣት ከመሞከር ችግሩ መንስኤው ምንድነው የሚለውን ነገር ወደ ሐኪም ቦታ መጥቶ መታየቱ አስፈላጊ ነው። ስለዚህ ለምሳሌ አሁን የፊንጢጣ መሰንጠቅ ሊሆን ይችላል፣ ካንሰር ራሱ ሊሆን ይችላል። እኛ በሙያችን ያጋጥመናል እንደዚህ። ኪንታሮት እኮ እንደዚህ ባህል ተከሜ ምናምን ተብለው ከዛ ሲያሳዩን ካንሰር ሆኖ እናገኘዋለን። ባጩ ሌላ ደግሞ ሌላ ፊስቱላ ሊሆን ይችላል። ሌላ እሱ ራሱ ይህንን እንደዚህ ነገር ሊያመጣ ይችላል። ሌሎች አይነት የውስጥ በሽታዎች ተያይዘው ሊመጡ ይችላል። የፊንጢጣ ብቻ ሳይሆን ከላይ ያለው የአንጀታችን ክፍል መንሸራተት ሊሆን ይችላል። ከውስጥ ያለ እጢ ወደ ታች ወርዶ ሊሆን ይችላል። ብዙ ነገር ስላለ መጀመሪያ መታየቱ የተሻለ ነው ብዬ እንደምከራከራለሁ። ወደ ሕክምና መምጣት እና ችግሩ ምንድን ነው የሚለውን ነገር ማሳየት አስፈላጊ ነው። ስለዚህ ለመለየት ሰዎች በቤታቸው አሁን ይሄ ነው ይሄ ነው ብሎ ለመለየት አይችሉም ማለት ነው። ምንድነው ይሄ ነገር ብዙ ጊዜ ፊንጢጣ ከተፈጠረ ነገር ለምሳሌ ሲምፕቶማቲክ ዲፈረንስ ካለ ለምሳሌ እንደዚህ አይነት ከሆነ እንደዚህ ነው የሚለውን ነገር ባጭሩ ብታብራራ ለሶስተኛ አጋውርነስ ለማፍጠር ማለት ነው። ከሱ ይልቅ የተሻለው ሕክምና ቦታ ላይ መምጣት ነው። ግን ምንድነው የሚለዩ ነገሮች አሉት። ለምሳሌ አሁን ካንሰር ከሆነ ጠንከር ያለ ባጭ ነው የሚሆነው ባጩ እና በሰገራ ሲወጣ ብቻ ሳይሆን ሳይወጡም ራሱ ዝም ብሎ ሊደማ ይችላል። ይሄ ነገር አለ። የፊንጢጣ መሰንጠቅ ሲሆን ደግሞ ህመም አለው። ያኛው ብዙ ጊዜ ህመም አይኖረውም፣ ግን ኪንታሮትም ህመም ሊኖርበት የሚችልበት ጊዜ አለ አልፎ አልፎ። ስለዚህ በአብዛኛው እንደዚያው ክሊር የሆነ ዲስቲንክሽን መለየት ትንሽ አስቸጋሪ ስለሚሆን ማሳየቱ የተሻለ ነው የሚሆነው። በተለይ እድሜያቸው ገፋ ያለ ሲሆን ደሙ የሚመጣው ለምሳሌ ከውስጥ ሊሆን ይችላል። ሰገራ ሲሆን ከውስጥ ከአንጀታቸው ከውስጠኛው ክፍል ሊሆን ይችላል። ይሄ ራሱ መታየት አለበት። ስለዚህ እንደ ሐኪም እኔ የምመክረው ወደ ሕክምና ቦታ መጥቶ ማሳየቱን የተሻለ አማራጭ ነው። እሺ፣ ሌላው ደግሞ የፊንጢጣ ኪንታሮት ብዙ ሰዎች ከብዙ ነገር ጋር ያያይዙታል። ለምሳሌ ከእግር ኪንታሮት፣ እግር ላይ ከሚመጣ ኪንታሮት ጋር ከሌሎች አካል ክፍሎች ጋር ማለት ነው ሊያዝ ይችላል። ከቅንጭላት ጋር ለመሳብ ነገር ሊያዝ ይችላል ብለው ያስባሉ። ሌላው ደግሞ ከማህፀን ጋር ሴቶች ኪንታሮት ሲፈጠር ከማህፀን ጋር እያዛል የሚል ሰዎች ላይ አመለካከት አለ እና እሱ እንዴት ነው ህግ ነው የምታይ? ይሄ የተለመደ ነገር ነው የሚያጋጥምን። ለምሳሌ እግር ላይ ያበጠም ሌላ ቦታ ያበጣ ኪንታሮት ወጣብኝ ማለት ነገር አለ። ለዛ ነው መጀመሪያ ላይ ያስረዳ ነው ኪንታሮት ማለት የሰውነታችን አካል ነው። ቦታውን ሲለቅ ነው ችግር የሚያመጣው። እዛው ቦታው እስካለ ድረስ ግን የራሱን ስራ እየሰራ ነው ያለ። ስለዚህ እግር ላይ የሚወጡ አንዳንድ ኮርን ምናምን እንላቸው አሉ ኪንታሮት ወጣብያ አይደለም ኪንታሮት ይባላል። አንዳንዴ ደግሞ ኪንታሮት አይምሮዬን ሳበኝ ምናምን፣ ከዛ ደግሞ እግሬንም ሸመቀኛል። ብዙ ጊዜ ይሄ ኪንታሮት ምልክት አይደለም። ኪንታሮት ምልክት ሌላ እግር የሚሰበስብ ከሆነ ሌላ ነገር ነው እንጂ ከኪንታሮቱ ጋር የተያያዘ ነገር አይደለም። ከማህፀን ጋርም ግንኙነት የለውም። ከማህፀን ጋርም ምንም አይነት ግንኙነት የለውም። እና ቅድም ያልናቸው ናቸው ሲምፕተሞቹ፣ ማለት መድማት፣ ወደ ውጭ መውጣት፣ አንዳንዴ ደግሞ እንደነገርኳቸው ደም ውስጡ ሲረጋ ወይ ደግሞ ኢንፌክሽን ላዩ ላይ ሲፈጠር ምናምን ህመም ሊኖረው ይችላል። እንደዛ ነው። ከዛ ውጭ ግን ወደ ጭንቅላት እንደዚህ መውጣት የለም። እንደዚህ አይነት ስሜት ካላቸው ለሌላ ነገር መታየት መቻላል። ከስምተማ አንጻር ሳይሆን ደግሞ ከተፈጠረ በኋላ ፊንጢጣ ኪንታሮት መሆኑን እርግጠኛ ከሆኑ በኋላ ያ ነገር ነው እግር ጋር የተያዘ ነገር አለው፣ ማህፀን ጋር የተያዘ ነገር አለው ምናምን ብቻ እንደዚህ አይነት አመልካቶች በሰፊው ይታያሉ። እና ይህንን የያዝ ነገር የለውም የለውም። ሌላው ጥያቄ ከቀዶ ጥገና በኋላ ብዙዎች ቀዶ ጥገና ካደረጉ በኋላ የመተካት ነገር ኪንታሮት ቀዶ ጥገና ከተደረገ በኋላ ይተካል፣ ስለዚህ አናደርግም የሚሉ ሰዎች አሉ። እና ለዚህ ስሜት ይሄ በጣም የተለመደ ያለ ኪንታሮት ያለ ሳቢ ነው።
ኪንታል ቅድም በተደጋጋሚ ለማስረዳት እንደሞከርኩት ምንድነው የራሳችን የሰውነት አካል ነውና አቀማመጡ በአብዛኛው ፊንጢጣችን እንደዚህ እንደ ሰርክል ብናደርገው በ3 ሰዓት ላይ 7 ሰዓት ላይ እና እዚ 11 ሰዓት አካባቢ ላይ አለ አንድ ትናንሽ የተወሰነ ሌላ ቦታ ሊኖር ይችላልና ልክ መጀመሪያ ሲያመን በ3 ሰዓት ላይ የሆነ ያለው ሊሆን ይችላል ቦታ ይለቀቀው ስለዚህ ያ ከሆነ የደማ ያለው ያ ከሆነ የሚያስቸግር ያለው ያንን ነው የምናወጣው ሌላውን አናወጣው ማንነካው ምክንያቱም የራሱ ጥቅም ስላለው ፊንጢጣና ጥንቀን እንድንይዝ ለማድረግ ስለሚረዳ አንድ ሁለተኛ አየሩን ደግሞ ከሶሊድ ነገር ከሰገራለ እንዲለይ ለመለየት ስለሚጠቅመን እነዚህን ጥቅም ስላለው አንነካው ማለት ነው ስለዚህ ይሄኛውን አውጥተነው ከዛ ቀድም የነገር የተዋዋልነው የተጋላጭ ነገሮች ለዚህ ሰዓት መቀመጥ ከብደት አለመቀነስ ማማጥ ይሄን ከቀጠሉ እነዚህ እዚህ ጋር ያሉት 7 ሰዓት ላይ ያሉት እና 11 ሰዓት ላይ ወሬዎች መውጣት ይችላል ወሬዎች ይችላል ስለዚህ እነዚህ ሲወጡ ሰው በተለበበ ይላል ተካ ይላል ያ ግን የመተካት ምታ አይደለም ነው ተካ ለከተ የጥቂት ምንነት ነው ልጆቻችን ሌላው ሲምፕቶማቲክ ቀደም ነገርና አንቺ ሰልፊሊ በቤት ውስጥ ሲምፕቶማቲክ ሲምፕቶም እንዴት ነው አንደኛ ኪንታሮት ማደለም ቢሆን ለይተው ስለማያውቁት አናዲዜ ሌሎች ካሰረብነክ ነገሮችን ተነክተው ችግር የሚፈጠሩበት ሁኔታዎች ይፈጠራል። ሁለተኛ ለፊንጢጣ መጥበብ ልትዳረጉት ይችላላችሁ ማለት ነው። ስለዚህ ወደ ህክምና መጥቶ መታየቱ የተሻለ ነው። የባህል ህክምና የመምረጥ ነገር አለ። አንዳንድ ሰዎች የሚሄድ ነገር አለ ወደዛ ነው። ለምንድን ነው ተብሎ ሲጠየቅ ብዙ ጊዜ የሚሉት ምንድን ነው ስለማይተካ ነው የሚሉት እና ያ ትክክለኛ የሆነ ነገር አይደለም። ምክንያቱም በህክምናችን የባህል ህክምና ውስጥ ችግር አጋጥሞ ወደዚህ ይመጡ ስላሉ ማለት ነው። እና ብዙ ጊዜ እዛ የሚሰጧቸው ምንድን ነው መርፌ ወይ ይወጓቸዋል ወይ ደግሞ የሆነ ቅጠል የሚያረጉት ነገር አለ እና ኪንታሮት ነው የሚያወጡ። ለምሳሌ አመማቸው 3 ሰዓት ያለው ኪንታሮት ከሆነ የወጣው እሱም ብቻ ሳይሆን ሌሎቹን ጥርግጋሉ ነው የሚያወጣው። በዚህ ጊዜ የሚፈጠራል የፊንጢጣ መጥበብ መጥበብ ይመጣል እና በቀሩ ራሱ የሰራናቸውን ሌሎች ነበረውና ይህ ማለት ልክ አንድ ዛፍ ላይ ያለች አንድ ወፍ ትኖራለች እና ያቺ ወፍ በወንጭፍ ና መምታት ይቻላል በታንክም መምታት ይቻላል ግን ያው እዛው ማለት ነው። ስለዚህ እንደዛ ነው ነን ሰሌክቲቭሊ ሁሉንም ነው ዳሜጅ የሚያደርገው። ስለዚህ ደግሞ ለፊንጢጣ መጥበብ አንዳንድ ጊዜ ደግሞ እንዲሁም ኢንኮንቲነንት ሰጋቸው መቆጣጠር እንደ አለማን መቆጣጠር እንደዚህ እንትን ያስፈላል እና ስለዚህ እንደዚህ አይነት ችግሮች ሲኖራችሁ የባህል ከሚሄድ ዘመናዊ ህክምና መጥቶ አንደኛ ችግሩ ምንድን ነው የሚለውን ለይቶ ማወቅ አስፈላጊ ነው። ብዙ ጊዜ እዛ ሲኬድ ሁሉም ችግር እነሱ ኪንታሮት ነው ብለው መድኃኒት የሚሰጡት እና እሱን ይትለያላችሁ። ሁለተኛ ደግሞ አግባብ ያለው ህክምና ታገኛላችሁ ማለት ነው። ስለዚህ አግባብ ያለው የወጣው ብቻ ኪንታሮት ህክምና ያገኛ ከዛ ውጭ ያለው ደግሞ ሌላው እንዳይመጣ ተነሶ ምክርና አገልግሎት ይሰጣቸዋል። ይህንን ማለት ፈልጋለሁ። ሌላው ቅድም ጠየቅሽኝ ሴ ቤት ውስጥ ማድረግ የምንችላቸው ነገሮች አሉ። ያው ኤክሰርሳይዝ ማድረግ አንዱ ነው። ሁለተኛ የኮልድ ኮምፕረስ ያረጋጋ ሊበረዶ ላይ ቁጭ ማለት ወለብ ያለ ውሃ ላይ የተወሰነ ጨው አድርጎ በተለይ ኢንፌክሽን ካለ ምናምን ቁጭ ማለት እሱ የተወሰነ ሪሊፍ ይሰጣል። አንዳንድ ደግሞ ኦቨር ዘ ካውንተር የሚሸጡ መድኃኒት ቤቶች ሄዳችሁ ጠይቁ። የሄሞሬድ ክሬም ይባላሉ። ስሜቱ እሱን ያቀዘቅዝልናል። እነዚህ መጠቀም ይችላል። እነዚህ የመጀመሪያ አንደኛ ነው። ሁለተኛ ምናምን እንደዚህ ሲሆኑ ከፍ እያለ ሲመጣ ግን ትንሽ አስቸጋሪ ነው። ስለዚህ መጠቀም ይችላል ማለት ነው። ውድ ተመልካቾቻችን
ጥያቄዎችን ከእናንተ የተነሱ ጥያቄዎችን ዶክተር አስተናግዷል። እነዚህ አሁን የተነሱ ጥያቄዎችን የብዙዎቻችሁን ጥያቄ አንድ ላይ ሰብሰባ ጊዜያቸው ነው ማለት ነው። እስኪ ደግሞ በዚህ ዙሪያ ዶክተር ጠቅለል ያለ መረጃ ይስጠንና የዛሬ ፕሮግራሞች የሚጨርስ ይሆናል። ዶክተር ለመረጃ ጊዜ በመጨረሻ የምትለው ነገር በዚህ ዙሪያ ካለ የተወሰነ ያሉት ነገር ሰምራይዝ ማድረግ እፈልጋለሁ። ስለዚህ ኪንታሮት የራሳችን የሰውነታችን አካል ነው። ቦታውን ሲለቅና መድማት ሲያመጣ ነው መፍትሄ የሚያስፈልገው። ወደ ሕክምና መምጣት ያለባችሁ አንድ ወደ ካንሰርም ወደ ሌላ የሚቀየር ነገር አይደለም። ስለዚህ ብዙ ፍራት አያስፈልግም ማለት ነው። ለኪንታሮት ተጋላጭ የሚያደርጉ ነገሮች ግልጽ ናቸው። ብዙ ሰው ኤኒቲንግ በቃ የውስጥ ቆዳችን ውስጥ ያለው ፕሬሽር ሊጨምሩ የሚችሉ ነገሮች፣ ብዙ ሰዓት መቀመጥ፣ ማማጥ፣ ፕሬግነንሲ ባይዘር፣ ከባድ ነገሮችን ማንሳት፣ አልኮል እና እነዚህ ካፌን ነገሮችን መውሰድ፣ እነሱ ያው ቆዳችን እንዲደርቅ ያደርጋሉ። ከዛ ነው እነዚህ ነገሮች ለኪንታ ተጋላጭ ስለሚያደርጉ እነዚህ ነገሮች በተቻለ መጠን ሚኒማይዝ ወይም መቀነስ ወይም ደግሞ ኮምፕሊትሊ በማቆም የሚቻለው ነገር በማቆም ማስተካከል ይቻላል። ሌላ ደግሞ ፍሉድ ማድረግ የምንችላቸው ነገሮች ፈሳሽ ነገር ሁኔታ ስዛ ከሰና መጠበቅ፣ ኤክሰርሳይዝ ማድረግ፣ ከዛ ደግሞ ሬጉላር የሆነ ባውል ሀቢት እንዲኖር ማድረግ ይህን ነገር እንድንከላከል ያደርጋል። ምንም አይነት ነገር እዛ አካባቢ የመድማት ነገር ዲስኮምፎርት አለ ከመምም ሳይሆን ግን ምቾት አለመሰማት እባጭ ነገር ሲኖር ወደ ባህል ከመሄድ ወደ ዘመናዊ ሕክምና መጥቶ ችግሩ ምንድን ነው ኪንታሮት ነው ወይስ ሌላ ነገር ነው የሚለው ነገር ማሳየት አስፈላጊ ነው። የዘመናዊ የባህላዊ ሕክምና የራሱ የሆኑ ችግሮች አሉት። ሁለት ችግሮች አሉት። አንደኛው ኪንታሮትም አይደለም የሚለውን ለይተው ስለማያውቁት አንዳንድ ጊዜ ሌሎች ካንሰር ነገሮችን ተነክተው ችግር የሚፈጠሩበት ሁኔታዎች ይፈጠራል። ሁለተኛ ለፊንጢጣ መጥበብ ልትዳረጉ ትችላላችሁ ማለት ነው። ስለዚህ ወደ ሕክምና መጥቶ መታየቱ የተሻለ ነው። ስለዚህ በአጠቃላይ ኪንታሮት ተመለከተ ይህ ነው ማስተላለፍ ፈልገው። ስለ ጊዜያችሁ በጣም አመሰግናለሁ። እኛም በጣም አመሰግናለሁ ዶክተር፣ ውድ ጊዜህን ሰውተህ ይህን ሰፋ ያለ ማብራሪያ ለተመልካቾች ደግሞ ስለሰጠ ከልብ እያመሰገንን ለዛሬ ይዘንላችሁ የመጣ ነው ይህን ይመስል ነበር። በቀጣይ ደግሞ ባስቀመጥንላችሁ መሰረት፣ ቃል በገባንላችሁ መሰረት ይዘንላችሁ ልንቀር የምትፈልጉትን ዶክተር ጠቁሙን፣ የምትፈልጉትን የጤና እክል ጠቁሙን፣ ይዘንላችሁ መመጣ ይሆናል ማለት ነው። ስለተከታተላችሁን እናመሰግናለን። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ አድርጉ። እንዲሁም ፕሮግራሙ አዲስ ከመሆኑ አንጻር ሼር በማድረግ ሌሎችን ተጠቃሚ ያደርጋለሁን። አብሬያችሁ የነበርኩት ፋርማሲስት ሀና ነኝ። ስለተከታተላችሁን ከልብ እናመሰግናለን። ደህና ሁኑ።